ቴሌግራምን ብቻ ተጠቅማችሁ ብዙ ገንዘብ ተከፋይ የምትሆኑበት አሪፍ የሆነ በኢትዮጵያ ንግድ ባንክ በኩል ዊዝዶ ማድረግ የምትችሉበት ምርጥ የሆነ የኦንላይን ቢዝነስ ዛሬ በዚህ ቪዲዮ ይዤላችሁ መጥቻለሁ። سلام تنس تلين وديو ابي جيمز ون بيتسابوش اندين ناتشو اما ناتشو وي زاري مباريف انا بمرت فيديو تمالشي ما تشارلون قدي بزاري فيديو دمو اند عارفية هنا بتليجرام بيتشا تياريكس انديهم مرت غنزم مسرات منشل بات عارفية هنا تليجرام بوت علينا بزان ديت غنزم مسرات انشل علينا ديت بر ما يدنشل علينا بك اللالو ميلون نگر بزي فيديو اصايا چوارلو انيم ساقين proof of payment ማሳወቃችሁ ወይም ደግሞ ማሳያችሁ ይሆናል በዚህ ቪዲዮ እስከመጨረሻው ድረስ ከተከታተላችሁ እያንዳንዱን ስቴፕ አካውንት ላይ ተከፍታላችሁ እንዴት ሰራላችሁ ሚሊዮን አሳያለሁኝ ምርጥ የሆነ የቴሌግራም ላይ ገንዘብ መስራት ምንችልበት ሜተር ነው ማለት ነው ስለዚህ እሱን አሳያለሁ በዚህ ቪዲዮ ከእናንተ የሚጠበቀው ሙሉ ቪዲዮ ነታችሁ እንደጨረሳችሁ ቺኔ ዲስክሪፕሽን ምልክታ እንደነክታችሁ ከፈርጋችሁ መጀመሪያ ላይ የምታገኙት ሊንክ አንዴ ተነክቷላችሁ እንደዚህ አይነት ቦታ ላይ ከመጣችሁ በኋላ ቀጥታ ስታርት ምትሏን በተን አንድ ጊዜ ተነክዋታላችሁ እንደምናየው ቻናሎችን ጆይን ማድረግ ይኖርባችኋል ይለናል ስለዚህ እዚህ ጋራ ላክ ቲአርኤክስ ቻናል ምትላለች እቺን ጆይን ምትሏን አንድ ጊዜ እንነካለን ባክ ምትሏን እንነካለን እንደገና ደግሞ ፔመንት ቻናል ምትላለች ሁለተኛዋን እሷንም ጆይን እናረጋታለን እንደምናየው ጆይን ምትሏን እንነካለን ባክ ምትሏን እንነካለን ከዚህ በኋላ እዚች ጋራ ምናያት ምልክት አንድ ጊዜ እንነካና ቼክ ምትላለች ቼክ ምትለውን አንድ ጊዜ ስንነካ ቼክ ያደርግና መግባታችንን ያረጋግጥልናል እንግዲህ በቀላሉ ጌም በመጫወት ነው የምንሰራው እዚህ ቴሌግራም ላይ ማለት ነውና ጌም በመጫወት አሪፍ ገንዘብ የምንሰራበት ሜተር ነው ያለው ማለት ነው ሶ እዚህ ጋራ እንደምናየው አካውንት ምትላለች አካውንት ምትለውን እንነካለን ጀስት አካውንት ስለከፈተን ብቻ ወይም ደግሞ ጀስት እኔ ያሳያችሁን ጀስት ቴሌግራም ቻናሎችን ጆይን ስለአረግን ብቻ አምስት ትሮን ወይም ደግሞ አሁን ላይ ባለበት ሁኔታ እንግዲህ በቲአርኤክስ አምስት ቲአርኤክስ ይሰጠናል ማለት ነው ከዛ በኋላ እዚች ጋራ ሴት ቲአርኤክስ አድሬስ እንትላለች እቺን ዊዝድሮ ለማድረግ ወይም ደግሞ አምስት ቲአርኤክስን ዊዝድሮ ማድረግ ስለሚቻል ወደ ዋሌታችን ሴት ቲአርኤክስ አድሬስ እንትሏን አንድ ጊዜ እንነካና ከዛ ዋሌት አድሬሳችን እዚ ጋራ እናስገባለን ቲአርኤክስ ዋሌት አድሬሳችን ቲአርኤክስ ዋሌት አድሬሳችን ከየት ነው እናስገባው ስንል ለምሳሌ ትረስት ዋሌት ሊሆን ይችላል ፎሴት ፔ ሊሆን ይችላል ኤኒ ዩኤስዲቲ ቲአርሲ 20 ዋሌት አድሬስ ወይም ደግሞ ቲአርኤክስ ዋሌት አድሬስ ላይ ትሄዳላችሁ ማለት ነው ቲአርሲ 20 የሆነ የራሴን ቲአርኤክስ አድሬስ እንደምናየው ኮፒ የምትሏን ነካና አስገባታለሁ ማለት ነው ይሄው መጣው እዚ ከዛ ፔስት አረጋታለሁ እንደምናየው ከዛ በኋላ እልካለሁ ማለት ነው ከዛ ዩር ቲአርኤክስ አድሬስ ሰክሰስፉሊ ሴቭድ አለ አሁን ሴቭ አረግን ቲአርኤክስ ዋሌት አድሬሳችንን ከዚህ በኋላ ስራው ምን እንደሆነ አስረዳችኋለሁ ከዛ በፊት ሰዎችን በመጋበዝ እርን ማድረግ የምንችልበት ሜትድ አለና እሱን ላሳያችሁ እንደምነው ኢንቫይት ምትሏን እንነካለሁ ከዛ በኋላ እዚህ ጋራ ኮፒ ሊንክ ምትላለች ኮፒ ምትሏን እንነካና እቺን ሼር ሳረግ ወይም ደግሞ በአጠቃላይ እቺን ጫና አድርጌ ሼር ማድረግ እችላለሁ ለፈለኩት ግሩፖች አሉ እኔ የከፈትኩላችሁ ብዙ የቴሌግራም ግሩፖች አሉ እነዛ ላይ ሼር ማድረግ ትችላላችሁ ፕላስ የሌሎች ሼር የሚደረጉባቸው ብዙ ግሩፖች አሉ ቴሌግራም ላይ እነዛ ላይ ሼር ማድረግ ትችላላችሁ ለሰዎች ስትጋብዙ 10% እነሱ ከሚያገኙት ገንዘብ ላይ እነሱ ከሚሰሩት ገንዘብ ላይ እናንተም ማግኘት ይችላልላችሁ ይላችኋል ማለት ነውና ልክ እንደዛ ይሰራል እዚች ጋራ እንደምናየው በዛ መልኩ የሚሰራ ይሆናል ማለት ነው ስለዚህ አሁን ፕሌይ ምትሏን በተን አንድ ጊዜ እንነካለን ፕሌይ ምትሏን እስነነካ እንግዲህ ግዴታ ፕሌይ ለማድረግ ቢያንስ አንድ ጊዜ ዲፖዚት ማድረግ ይኖርባችኋል ወይም ደግሞ አንድ ጊዜ ቢያንስ ያው ፕሌይ ማድረግ ወይም ደግሞ ጌም ለመጫወት ዲፖዚት ማድረግ ስለሚጠበቅብን ዲፖዚት ማድረግ ይኖርባችኋል ይለናል ስለዚህ ዲፖዚት ምትሏን በተን አንድ ጊዜ እንንካ ዲፖዚት ማድረግ አለባችሁ ስለላለ ከዛ ያስመርጠናል እዚህ ጋር ከ5 ቲአርኤክስ ጀምሮ እስከ 1000 ቲአርኤክስ ድረስ ይቻላል ሶ እኔ እስኪ ለመሞከር ያክል በ50 ቲአርኤክስ ሞክሯለሁ በግሌ ማለት ነው ኖርማል ነው በጣም ቀላል ጌም ስለሆነ 50 ቲአርኤክስ ብዬ እነካለሁ እንደምናየው 50 ምትሏን ከነካሁኝ በኋላ እዚህ ጋር ዋሌት አድሬስ ይሰጠኛል ወደዚህ ዋሌት አድሬስ 50 ቲአርኤክስ ልካለሁ ማለት ነው እንዴት ቀጥታ እቺኛውን ዋሌት አድሬስ አንዴ ነካ ሳረጋት አውቶማቲካሊ ኮፒ ያደርግልኛል ነካ ካረኳትም በኋላ ማለት ነው ከዛ 50 ትሮን ነው ምልከው ሶ ትረስት ዋሌት ላይ እንሂድ ከዛ እንደምናየው ፔስት ምትሏን አንድ ጊዜ እነካታለሁኝ ከዛ አማውንት ኦፍ ቲአርኤክስ ምትሏ ቦታ ላይ 50 ብዬ አስቀባለሁ አማውንቱን እዛ ጋር የተጠቀሰው ከዛ ኮንቲኒው ምትሏን እነካለሁ ከዛ ትራንስፈር ይልና እዚህ ጋር እንደምናየው ኮንፊርም አድርግልኛል ኮንፊርም ምትለውን አንድ ጊዜ እነካለሁ ከዛ ኦሬዲ አስተላልፌ ጨርሻለሁ ልኬያለሁ ማለት ነው ሶ ቲአርኤክስ ትራንስፈር ምትለውን በተን አንድ ጊዜ እነካለሁ ማለት ነው ማስገባቴን ካረጋገጥኩኝ በኋላ ከዛ በኋላ እዚህ ጋር ምን ይላል ዘ ፐርቼዝ ኢዝ ቢንግ ፕሮሰስድ ዌት ፎር ዘ አድሚኒስትሬተር ቱ ኮንፊርም ይላል ስለዚህ አድሚኒስትሬተሩ ኮንፊርም እስኪያደርገው ትንሽ ጠብቅ ይለኛል አንድ ደቂቃ ወይ ሁለት ደቂቃ ቢፈጅ ነው ቼክ እስኪደረግ ትንሽ እንጠብቃለን ከዛ እንደምናየው ዲፖዚት ብሎ ራይት ያደርግልናል ኦሬዲ
ያረጋግጥ ልኛል ማለት ነው ዲፖዚት ማረጋግኝ ከዚህ በኋላ 50 ቲአርኤክስ አስቀብቻለሁ ከዚህ በኋላ መጫወት ይችላልው እንዴት ነው የምንጫወተው እንግዲህ እቺን በተን እነካና እዚህ ጋር አመነያተን ፕሌይ የምትለው እነካለን ኦሬዲ ዲፖዚት ስለረከውን አካውንት ውስጥ ይኖራል ስለዚህ አሁን በአጠቃላይ አካውንት ውስጥ ያለውን ለማየት ያክል አካውንት የምትለው እነካለሁ 50 ነው እኔ ያስቀበውትኝ 5ቱ ኦሬዲ ቦነስ የሚሰጠኝ ነው ስለዚህ ለመጫወት አሁን ቀጥታ ኦሬዲ ቲአርኤክስ አድሬስ አድ ስለረከውን ፕሌይ የምትለው በተን አንድ ጊዜ እነካለሁኝ ከዛ በኋላ ምን ያህል ቲአርኤክስ ነው መጫወት የምፈልገው ይለኛል እኔ ያስቀባሁትኝ በ50 ቲአርኤክስ ስለዚህ 50 ቲአርኤክስ የምትለውን አንድ ጊዜ እነካታለሁ ማለት ነው ከዛ በኋላ እንደምናየው ጌሙ ጀምሯል ይለናል ታይሙን ይነግረናል አይዲውን ይነግረናል እዚህ ጋር እንደምናየው ከዛ በኋላ ሌሎች ተጫዋቾች እስኪገቡ ይጠብቃል ዌቲንግ ፎር አዘር ፕሌየርስ ቱ ጆይን ይላል ጀስት 1 ደቂቃ ወይ 2 ደቂቃ ያስጠብቀናል እዚህ ጋር እንደምናየው ትንሽ እንጠብቃለን በዚህ ጨዋታ ማሸነፍ ይነግረኛል ማለት ነው ኮንግራቹሌሽንስ ብሎ 240 ትሮን አሸንፋል ይለኛል እንግዲህ 50 ትሮን ነው የተጫወትኩበት አይደለ በአምስት ትሮን ቢሆን ያው ምን ያህል ተጫዋቾች እንደሚገቡ ተባስቶ ከዛ በኋላ ማተርፈው እዚህ ጋር ይመጣልኛል 240 ትሮን ወይም ደግሞ 240 ቲአርኤክስ እንግዲህ ገብቶልኛል ማለት ነው 240 ትሮን ከገባልኝ በኋላ ባላንስ የማይት ይችላልው እቺ ነገች እንደምናየው አካውንት ምትሉ አነካለሁኝ ከዛ በኋላ 245 ሆነ 5ዋ የመጀመሪያው አነች 240 ደግሞ 50 ይራሴ አለ የቀረው ፕሮፊት ነው ማለት ነው ስለዚህ 245 ቲአርኤክስ አለ በአጠቃላይ አሁን ዊዝድሮው እንዴት ነው እናደርገው የሚለው እናሳያችኋለሁ ከዚህ በኋላ ዊዝድሮው ምትሉ አንድ ጊዜ እነካ ምን ያህል ነው ዊዝድሮው ማድረግ የምትፈልገው ብሎ ይነግረኛል ማለት ነው ስለዚህ 25 ቲአርኤክስ 50 ቲአርኤክስ 100 ቲአርኤክስ 250 500 እና 1000 ቲአርኤክሶች አሉ እዚህ ጋር በአጠቃላይ ዊዝድሮ ለማድረግ ማለት ነው እኔ 245 አይደል ያለኝ ስለዚህ 100 ቲአርኤክስ ዊዝድሮ ላድርግና ላሳያችሁ 100 ቲአርኤክስ ምትለዋን አንድ ጊዜ እነካለሁ ከዛ ኦርደር ተደርጓል 100 ቲአርኤክስ በአንድ ሰዓት ውስጥ ኮንፊርም ይደረጋል ይለኛል ስለዚህ ትንሽ እንጠብቅ በደቂቃዎች ውስጥ ነው ኮንፊርም የሚደረገው ማለት ነው ይሄው እዚህ ጋር እንደምናየው ዊዝድሮ ብሎ ተላከልኝ ማለት ነው በአንድ ደቂቃ ውስጥ ዊዝድሮ አሉን ኮንፊርም ተደረገልኝ 100 ቲአርኤክስ ዊዝድሮ አርጋለኝ እንደምናየው ባላንሴን ኒስኪ አካውንት ምትሉ አነካለው እንደምናየው 145 ቀረ 100 ዊዝድሮ ሆነ ማለት ነው ስለዚህ አሁን ዋሌታችንን ሄደን ቼክ እናርክ ትረስት ዋሌት ላይ መግባት አለ መግባቱን ቼክ እናርክ ከዛ ያው እዚህ ጋር እንደምናየው ወዲያውኑ 100 ቲአርኤክስ መላኩን ያስረድኛል እዚህ ጋር እንደምናየው 100 ትሮን ገብቶልሃል ይለኛል ማለት ነው ያው ሪፍሬሽ ያረኩ ያሳያዩአችሁ ነው ወዲያውኑ ገብቶልኛል ያኛውንም የቀረውንም ድጋሚ ዊዝድሮ ማድረግ ይችላልው ከፈለኩኝ ይገባልኛል ልክ እንደዚህ እንግዲህ 100 ቲአርኤክስ ዊዝድሮ ማድረግ ይችላልው ስፈልግ ጀስት ባሳያዩአችሁ መልኩ ያሳያዩአችሁን ስቴፖች ተጠቅመኝ ብቻ ያው ደብል አርጌ ዊዝድሮ አርጌያለሁ ፕላስ ደግሞ ከዚህ በላይም ያለውን አሁን 143 እዛ ጋር 145 አካባቢ ይቀራል እነሱንም ይቀራውንም ልክ እንደዚህ ዊዝድሮ ማድረግ ይችላልው ሶ ልክ እንደዚህ መጠቀም ምንችልበት ሁኔታ ይኖራል ማለት ነው በዚህ የቴሌግራም ቦታ ማግኔት በቀላሉ ብዙ ገንዘብ መስራት ምንችልበት ሁኔታ ይኖራል ሶ የዛሬ ቪዲዮ ይሄን መስላል ከተመቻችሁ ላይክ አድርጉ እንዲሁም አዲስ ሰዎች ሰብስክራይብ አድርጋችሁ ደውል መልክቷን መንካት እንዳትረሱ ያው አሪፍ አሪፍ ገንዘብ እንደምታገኙበት ሙሉ በሙሉ በእናንተ እርግጠኛ ነኝ ማለት ነው ሶ ይሄን ቪዲዮ ስታዩ እንግዲህ USDT TRX ማርቺን መግዛት ምፈልጉ ከሆነ ቴሌግራም ላይ እኔን በማናገር መግዛት ይችላልላችሁ @zip አንድ ብላችሁ በማናገር መግዛት ይችላልላችሁ ማለት ነው የዛሬ ቪዲዮ ይሄን መስላል በቀጣይ አሪፍና በመርጥ ቪዲዮስ ከምንገናኝ ድረስ ሰላም ሁኑ ቸር ሰንብቱ